ميركوري ወይ ይጋል ሰላም ነው እንዴ ነው አለልሽ አንድ ጥያቄ ነበር እሺ የደስታ ጥግ ምንድን ነው እየተስመኝ የደስታ ጥግ አለ የደስታ ጥግ ጧት በልል ተነስተ ማለት ጅም ሰፍ ይያየ ለመሰለፍ ላጥ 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 ይያልክ ይሄ ከብለክ ደቆመሽ ሜርኩሪ ብሎ ሲጠራኝ የሚሰማኝ ደስታ ማለት ነው በቃ ስሜቱ ይለያል በቃ ደሙ ዘው ላይ ማለት ነው ልክ በቃ ታክሲዎች አልመጣ ብሎ ረጅም ሰዓት ቆመ አንድ ታክሲ ሲመጣና ልክ አንተ ገብተህ ከኋላ ያለው ሰው ቅር ሲባል ያለው ደስታ ደሞ መስማ ይለያል በቃ ካለ ይበልድ በጣም ሜርኩሪ አረ አይደለች እንዴ ቃልይ ምንድነው ልታልፈኝ ነው እንዴ ሰላም ሰዓት ላይ ማነሽ እኔ ሜርኩሪ ነኝ ሜርኩሪ አው ሜርኩሪ እዚህ ጋር የምትጎለደው ሜርኩሪ እኮ ነኝ ያቺ አመዳማ ጉርጥ የነበረች ሜርኩሪ አው ያንተዋ ሜርኩሪ እስኪ አይ ነው አይን ተመልከቶ ብላክ ዳይመንዶች እኮ ቆንጆ አድርገው ልኮኝ ነው ዛሬ አይ አይ ነው አይ አሳራሳ ልጅም ሰማ አው በደንብ ታወቀኛ በጣም ሜርኩሪ እኮ ነኝ እግዚአብሔር ይመስገን አሁን ያወቅሽ አይደለ አሁን ተገለጸልኝ እግዚአብሔር ይስጣቸው ሜርኩሪዬ እናቴ ምን ሆንሽብኝ? አሞኛል እባክህ ዛሬ ራሴ። ራስሽን ማለት ግማሹን ከፍሎ ነው የሚያመሽ? አረ ከፍሎ አይደለም የሚያመኝ፣ በእውነት በነፃ ነው የሚያመኝ። እንዴ አረ ከፍሎ ቢያመኝማ በምን እድሌ? ከፍሎ ማመም አይደለም ከፍሎ ማለት ነው። ቢፈልጠኝ ቢቆርጠኝ ራሱ ምንም ችግር አልነበረውም፣ ግን አሁን በነፃ ነው የሚያመኝ። ቃልዬ በእናትህ ቆይ፣ ግን የሚከፍል አለ እንዴ በሽታ? ማለት እኔ ማይግሪን ነው ወይ ከፍሎ የሚያምሽ ማን ብዬ? ኦኬ ማይግሪን ከፍሎ ነው የሚያማ? ወይኔ ጉዴ! አገናኘኝ ቃልዬ። አረ ሴትዮ ምን ሆነሽ ነው እንቺ? ፍቅር ይህን ጸጉር ለማሳደግ በ21 ዓመት አስበው። እኔ 21 ዓመት የፈጀብኝ ግን 25 ዓመት ነው። ፍቅር ዜኒት አልቀረኝ፣ ዛላሽ አልቀረኝ፣ ሁሉም ተጠቅሜ ነው ለአንተ እንዲያሳከልኩ። ሰላም እንዴት ነህ? እኔ እኮ አምንሽም ሱገር ቤቢ ሂውማን ጋዛ። አረ ሂውማን አይደለም ጸጉር ነው የምር፣ ሹገር ነው የምትይው? ይሄ ጸጉር ነው ላስቲክ አደረግሽው እንዴ? ላስቲክ ነው? አረ አይደለም ጸጉር ነው የምትይው? አረ እሷ ነው ሪያት፣ እሷ ነው ሪያት። የምን ባሽ ጸጉር ነው? ከትላንት ወዲያ ማታ አይደለም እንዳረጋሽ እና ቤት ቁጭ ብለሽ የላጨችሽ አንቺ መላጣ። እኔ እናቱ ሌላም ካለ ንገሪኝ፣ ሌላም ካለ ንገሪኝ። ጥፍሯን ያው ጥፍሯን ያው ያው ይሄን ፊቷን ያው እቻው። ምኗ ነው ምኗ ነው ተፈጥሮ ጸጉሬ ነው ብለህ ጠብቅኝ እናቱ፣ አንቺ ትሻይኛለሽ። ሌባ ሜርኩሪ
ምን ማቀርቀረሽ? ቆይ አንድ እየተጀናጀንኩ ነው። እሺ እንዴ አንቺ ባለ ትዳር አይደለሽ እንዴ? ውይ ቃል ጌታ ቃል ለትዳሬ እንወዳለሁ። የኑሮ ጉዳይ ሆኖብኝ ነው። እሺ እሷን ያዝልኝ። የኑሮ ጉዳይ ሆኖብኝ ነው። ደሞ እኮ ማለት ነው ሹገር ቢጤም እያጫወትኩ ነው። ግን ታውቃለህ አይደል? የኑሮ ጉዳይ ሆኖብኝ ነው። ቃል እሷን ያዝልኝ። የኑሮ ጉዳይ ሆኖብኝ ነው። ደሞ ቃል ኪስ ምናምን እኮ መጥረስ ጀምራል። ግን በቃ እሱም የኑሮ ጉዳይ ሆኖብኝ ነው እንጂ አሁን የጃመል ትንሽ ጃማምሮኛል። ከዛ ኪስ ጠብሳለሁ ምናምን። ግን የኑሮ ጉዳይ እንዴት ይኖራል? ቃል ጌታ ቃል አይደል? እሷን ያዝልኝ። በቃ የኑሮ ጉዳይ ነው። እሺ በቃ አብረን እንጀምራለን። እሺ አንተም የኑሮ ጉዳይ ሆኖብህ ነው። ሙያሽን አቅምሽኝ ማና ቆስሎን ግሮ ነው ያንተ ሙያ የማቀምጽ እኔ ሰማኛለህ። እንደማንም ተራ ሴት ለመንገደኛ ሙያ የማቀምጽ ሰው አይደለሁም። እሺ ባሌ ራሱ እጄን ስሞ ነው እሺ ሙያ የሚቀምጽ እንኳን አንተ መንገደኛ ይቅርና ሰማኛለህ። ሁለተኛ እንዲህ አይነት ንግግር አትናገርም ማንንም። ሰማኛለህ እኔ አንተ ማንነ ወይ የማቀምጽ ኩሽ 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 ይህንንስ ቢሆን ገዝታ አትበላም እንዴ? እኔ በገዛሁት ማንና ነው የምትበላው? አፈር ብላና። ሜሪዬ ሜሪዬ፣ ወይ ቃል ልብሽ ጠፍቷል። ምን ነው? በእርግጥ እኮ ሰው የራሱን ኑሮ ነው መኖር ያለበት አይደለ? የየራሳችን ኑሮ ነው መኖር ያለበት። በእርግጥ እሷም ያገባቸው ቢሊዮነር ባል እኔ ያገባሁት ግን ሚሊዮነር እና ምንድን ነው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ቃልዬ አይደለም ምንድን ነው? አዎ ልክ ነው። በእርግጥ እሷም ደግሞ ቢች ዳር ነው ቤቷ። ላይክ ሌክቸር ይመጣል። የኔ ዝም ብላ ጂ ፕላስ 3 ፎቅ ነገር ናት ማለት ነው። ግን ቢሆንም ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም አይደለ? እኮ እና እኔ ምን አሳሰበኝ? እንደገና እሷ የምትነዳው ዝም ብላ የሆነች ፌራሪ ነገር ነው፣ የኔም ዝም ብላ የሆነች ፎርድ ነገር ነው። ግን ምንድን ነው ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ቃልዬ አይደል? ስለዚህ እኔ ምን አሳሰበኝ አይደለ? እንደ ቤቴ ነው መኖር ያለብኝ። በቃ ፎርዴን ዝም ብዬ እየነዳኋት እኖራለሁ። እንኪ አመሰግናለሁ። እንኪ ምን እያየሽ ነው? እንኪ ስራው ተሳካ። እንኪ እንኪ ጫውንስ በዛ። እሺ እጭ እሺ አሁን ስለ እኔ እና አንቺ ግንኙነት ምንድን ነው የምታስቢው? እንኪ እንደዛ ነው የምታስቢው? እንኪ አጠገቤ እንዳደርሽ እኔ ነኝ።